አመሰግናለሁ። ቀደም ሲል እንደተነሳውም እንዲሁ በዚሁ በመካከለኛው ምስራቅ የስራ ጉብኝት ያደረጉ የሚገኙ ጠቅላይ ሚኒስትር ዶክተር አብይ አህመድና የሉካን ቡድናቸው በአቡዳቢ ከተማ ከመካከለኛው ምስራቅ የተለያዩ የአረብ ሀገራት የተውጣጡ ሴት ኢትዮጵያውያንና ትውልደ ኢትዮጵያውያንን አነጋግረዋል። ኢትዮጵያውያንና ትውልደ ኢትዮጵያውያኑ እንዳነሱት ከሆነ በተለይም ደግሞ በዚሁ አካባቢ በርካታ ኢትዮጵያውያን ሴቶች ናቸው ለስራ የሚመጡት። አብዛኞቹም በመድረኩ ላይ እንደተጠቀሰው በቤት ውስጥ የስራ አገልግሎት ዘርፍ ላይ ተሰማርተው የሚሰሩ እንደመሆናቸው መጠን በርካታ በደሎች ይደርሱባቸዋል እንዳነሱት ከሆነ ማለት ነው። ከዚያም ባለፈ ደግሞ በተለይም በስራ መስካቸው ወይም በስራ ገበታቸው ላይ ከሚደርስባቸው በደል በላይ ደግሞ ኢትዮጵያውያኑ ራሳቸው በደል እንደሚያደርሱባቸውና እርስ በእርስ የሚፈጠርባቸው በደል ደግሞ የከፋ እንደሆነም ነው በመድረኩ ላይ ያነሱት። በዚህም ላይም ጠቅላይ ሚኒስትሩ ምላሽና ማብራሪያን ሰጥተውላቸዋል። ላነሷቸው ጉዳዮችም እንዲሁ የቀጣይ የመንግስታቸውን አቅጣጫና እርምጃም ጠቁመውላቸዋል። በዚህ መሰረት በተለይም ደግሞ ጠቅላይ ሚኒስትሩ ትኩረት ያደረጉት ኢትዮጵያውያን እርስ በርስ ተከባብረንና ተዋደን ካልኖርን ቀጣይ ብልጽግናችንን ወይም ወደ ብልጽግና የምናደርገውን ጉዞ እናደናቅፋለን ሲሉም ነው ያነሱት። እርስ በርስ ተዋደንና ተከባብረን አንዳችን ለአንዳችን ጥሩ ሆነን መኖር መስራት ይኖርብናል ሲሉም አንስተዋል። በተለይም ደግሞ ሁላችንን በተሰማራንበት መስክ የበኩላችንን ከመወጣት ባሻገር አገራችንን ማሰብ መቻል ይኖርብናል ሲሉም አንስተዋል። በብሔር በሃይማኖት፣ በተለያዩ ማንነቶችን መሰረት አድርገን ከመከፋፈል ይልቅ በጋራ ሆነን ተባብረንና ጠንክረን መስራት ይኖርብናል፣ በሀገር ውስጥ ያለንም ከአገር ውጭ ያለንም ሲሉ ነው ጠቅላይ ሚኒስትሩም መልእክታቸውን ያስተላልፉት። ከዚያ ባለፈ ደግሞ ሴት ኢትዮጵያና ትውልደ ኢትዮጵያን ያነሷቸው ጥያቄዎችን ከየሀገራቱ መንግስታት ጋር በሁለትዮሽ ግንኙነቶችና በድርድሮች ሊመለሱና ሊፈቱ የሚችሉባቸው መንገዶች ጠቅላይ ሚኒስትሩ እንደሚያመቻቹም እንዲሁ ቃል ገብተውላቸዋል። ከዚህም ባለፈ ጠቅላይ ሚኒስትሩ ከሰዓት በኋላ በነበራቸው ቆይታ በዱባይ ጉብኝትን አካሂደዋል። በዱባይ ዓለም አቀፋዊ የሆነውን ዱባይ ኤክስፖ 2020ን ጎብኝተዋል። ይህ ስፍራ እንግዲህ በዓለም አቀፍ ደረጃ የተለያዩ የንግድ ትርኢቶችና አውደሪዎች የሚሰናዱበት ስፍራ ነው። በጣም ትልቅ ቦታ ነው። ይህ ቦታ በአሁኑ ሰዓት በእድሳት ላይ የሚገኝ ሲሆን በቀጣይም ግንባታው ተጠናቆ የዘንድሮ ዓመት ኤክስፖ በኦክቶበር በፈረንጆቹ አቆጣጠር ኦክቶበር 2020 የሚከፈት ሆኖ ለአንድ ዓመት ያህል ቆይታ የሚኖረው ኤክስፖ ነው። እንግዲህ በዚህ ቦታ ጠቅላይ ሚኒስትሩ ተገኝተው የኤክስፖ ባለቤቶችና አስተዳዳሪዎች ጋር ውይይቶችን አድርገዋል። በስፍራውም ጉብኝት አድርገዋል እና በተለይ በተነጋገሩበት ወቅት የደረሷቸው ስምምነቶች በዚሁ በመካከለኛው ምስራቅ ከህጋዊነት ጋርም ተያይዞ ከስራ እድል ጋርም ተያይዞ እየተሰቃዩ የሚገኙ ኢትዮጵያውያን አሉ ብለው አንስተውላቸዋልና በዚህ መሰረትም ከ10,000 በላይ የሚሆኑ ኢትዮጵያውያን በኤክስፖ በስራ መስክ የስራ እድል እንዲፈጠርላቸው ከስምምነት ላይ መድረሳቸውን ጠቅላይ ሚኒስትሩ ከጉብኝታቸው በኋላ በተናገሩት መሰረት ገልጸውልናል ማለት ነው። ከ10,000 በላይ የሚሆኑ ኢትዮጵያውያን የስራ እድል እንዲፈጠርላቸው ሆኗል። ከዚያም ባለፈ ደግሞ ኤክስፖ ወደ አገልግሎት ሲገባ ወይም ስራ ሲጀምር በርካታ ኢትዮጵያውያን የኢትዮጵያን ባህል፣ ታሪክ እና ቅርስ እንዲሁም ደግሞ የንግድ እድሎቿን ሁሉ የሚያስተዋውቁበት እድል እንደተመቻቸም ነው የተናገሩትና ከስምምነት እየደረሱት። ከዚህም ባለፈ በቀጣይነትም ኢትዮጵያ ከዚህ የኤክስፖ ቦታ ተሞክሮ በመውሰድ በኢትዮጵያ ውስጥ ለሚዘጋጁ ኤክስፖዎች ትልቅ ትምህርት እንደምትወስድም አንስተዋል ጠቅላይ ሚኒስትሩ። በሌላው ያነሱት በተለይ ኢትዮጵያ የአፍሪካ ኤክስፖን እንድታዘጋጅ የተመቻቸላት እድል በአፍሪካ ህብረት ተቀባይነት አግኝቷልና ቀጣይ ከዚህ ተሞክሮ ወስዳ የአፍሪካን ኤክስፖ እንደምታዘጋጅም አንስተዋል። ከዚያ ባለፈ በቀጣይ 5-10 ዓመታት ጊዜ ውስጥ ደግሞ ኢትዮጵያ ይህንን ቦታ ተመልክታ ወይም ከዚህ በተወሰደው ተሞክሮና እድል አማካኝነት የዓለም ኤክስፖ ማዘጋጀት የምትችልበትን አቅም ይፈጥርላታል ሲሉም ነው ጠቅላይ ሚኒስትሩ የተናገሩት ማለት ነው። በአጠቃላይ የጠቅላይ ሚኒስትሩ የዚህ ለ3 ቀናት የነበረው የመካከለኛው ምስራቅ ይፋ የስራ ጉብኝት ይህንን ይመስል ነበር። በዜናዎቻችን ቀደም ሲል እንደዳሰስናቸው አስታርቃቸው ወልዴ ነኝ፣ የተባበሩት አረብ ኤምሬቶች አቡዳቢ።